ኢትዮጵያ አብዛኞቹ ወንዞቿ ድንበር አቋርጠው የሚሻገሩ ናቸው። ምንም እንኳን ወንዞቹ ድንበር የሚሻገሩ ቢሆንም የሚሰራው የዲፕሎማሲ ስራ ግን እዚህ ገባ የሚባል አይደለም። ኢትዮጵያ የአባይ መነሻ ብትሆንም የታችኞቹ ተፋሰስ ሀገራት ወንዙን መጠቀምና ማልማት የለባትም ብለውም ይሞግቷታል። ኢትዮጵያ ያላትን እውነት ለማስረዳት የውሃ ዲፕሎማሲ ወሳኝ ነው ይላሉ ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ ያደረጉት የፖለቲካ ሳይንስና ዓለም አቀፍ ግንኙነትና የሃይድሮሊክ ተመራማሪዎች። ሁሉም ሰው የውሃን ኢምፖርታንስ ከተረዳ፣ ለምሳሌ ግብጾች በትዊተር በፌስቡክ ስለ አባይ በየቀኑ ይጽፋሉ። እኛም ይሄ ውሃችን እኛ ከዚህ በፊት ብዙ እንዳልተጠቀምንበት፣ አሁን ደግሞ ያለንን ትንሽም ቢሆን ይሄን ውሃ በተነሱንም ማንንም ሊጎዳ በማይችል መልኩ እየተጠቀምን እንደሆነ ሁሉም ሰው ለዓለም ሕዝብ ተደራሽ ሊሆን በሚችል ሚዲያ መጻፍ ማሳወቅ፣ ይሄ ነው ዲፕሎማሲ ማለት ነው። ኢትዮጵያ የአባይን ወንዝ ለልማት መዋሏ የታችኞቹን ተፋሰስ ሀገራት የሚጎዳ ባይሆንም ውሃውን እንዳታለማና እንዳትጠቀም ግን ረጅም ርቀት ተጉዘዋል። ነገር ግን ኢትዮጵያ ውሃውን ስታለማ የታችኞቹን ተፋሰስ ሀገራት በማይጎዳ መልኩ መሆኑን በተለያየ መልኩ እያስረዳች ትገኛለች። ውሃ የአንድ ሀገር የፖለቲካ የበላይነትን ለማረጋገጥ የሚችል ኃይል ሲሆን፣ ኢኮኖሚውንም ማራመድ የሚችል ነው። የዲፕሎማሲ ስራችን በዛ አይነት መልኩ በደንብ አድርጎ እያንዳንዱ ሰው ለሀገሩ ጠበቃ ላለው ሪሶርስ እንደ ወታደር ሆኖ የሀገሩን ጥቅም ማስጠበቅ የሚችልበትን የዲፕሎማሲ ስራ በሀገሩም ውስጥ በውጭም ሀገር መስራት ይችላል ማለት ነው። አሁን ታንክስ ቱ ቴክኖሎጂ ተማሪዎቻችን አሁን ለምሳሌ ፌስቡክ ይጠቀማሉ፣ ብዙዎቹ መምህራኖቻችን ትዊተር ይጠቀማሉ፣ ብዙዎቹ የሀገራችን መሪዎች ትዊተር ይጠቀማሉ። እነዚህ ፕላትፎርሞች በመጠቀም የሀገራችንን የውሃ ሀብት እኛ ለምን እንደምናለማ ለምን እንደምንፈልገው ያለንን የውሃ ሀብት በቂ እንዳልሆነ በጣም ዝቅተኛ እንደሆነ እና እኛ እየሰራን ያለናቸውን ስራዎች የሀገራችንን ችግር ከመፍታት አኳያ እንደሆነ ለዓለም ሕዝብ ለራሳችንም ሕዝቦች በደንብ ማሳወቅ የሚቻልባቸው ብዙ ፕላትፎርሞች አሉና የውሃ ዲፕሎማሲ መሰረተ ብዙ ነው። በባህር ዳር ዩኒቨርሲቲ የፖለቲካና ዓለም አቀፍ ግንኙነት መምህሩ አበበ ይርጋ ሁሉም ሰው በሀገሩ ብሔራዊ ጥቅምና የውሃ ገጸ በረከቶች መጠቀምና ማልማት እንደምትችል ማስረዳት ያስፈልጋል፣ ለዚህም ሚዲያዎችን መጠቀም ያስፈልጋል ይላሉ። ዲፕሎማሲ ሲባል የአንድ ሳምንት ወይም ደግሞ የአንድ አመት ስራ አይደለም። ዲፕሎማሲ የረጅም ጊዜ ስራ ነው። ዘመናዊ ዲፕሎማሲን መከተል ያስፈልጋል። ዘመናዊ ዲፕሎማሲ ስንል ሀገረ መንግስት ድርሻዋ እንዳለ ሆኖ፣ ነገር ግን ከሀገረ መንግስት ውጭ ያሉ ተዋንያን በደንብ የሚሳተፉበት እጃቸውን አስገብተው ሀገሬ ነው የኔም ድርሻ የኔም አሻራ ያስፈልጋል ብለው መጫወት የሚችሉበት ሜዳ ያስፈልጋል ማለት ነው። ኢትዮጵያ በአባይ ላይ ያላትን ሀቅ ለማስረዳት ከተፋሰሱ ሀገራት ጋር በመሆን በጋራ መስራት ይጠበቅባቸዋል ያሉ ሲሆን፣ ከህዳሴ ግድቡ ባሻገር ኢትዮጵያ በወንዞቿ ላይ ያላትን ተጠቃሚነት በዘላቂነት ለማረጋገጥ በጋራ መስራት እንደሚገባም ይጠቁማሉ። ዲፕሎማሲ በምናሳየው ልክና በምንሰራው ልክ ነው ኢንሪተርን የምናገኘው። ስለዚህ ሌሎች ሀገራት እኛ እንዲደግፉን ከፈለግን አንደኛ ቁመናችን መስተካከል መቻል ያስፈልጋል። ሁለተኛ ለሌሎች መትረፍ እንድንችል በምን ጉዳይ ለሌሎች መትረፍ እንችላለን? ሌሎች ከኛ ምን ማግኘት ይችላሉ? በተለይ የላይኛው ተፋሰስ ሀገራት ከኛ ምን መማር ይችላሉ? እኛ ምን ማገዝ እንችላለን? መቼ እንስራ? ማን ምን ይስራ? ሚለው ላይ በትክክል ግልጽ የሆነ እውቅና ያስፈልጋል። የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ የቀጠናው ሀገራት እኩል ተጠቃሚ በሚያደርግ መልኩ ነው ኢትዮጵያ አባይን እያለማች ያለችው ያሉ ሲሆን፣ የውሃ ዲፕሎማሲ ውጤታማ እንዲሆን ግን ከጎረቤት ሀገራት ጋር በቅንጅት መስራት ያስፈልጋል ይላሉ። የውሃ ዲፕሎማሲያችን መሆን ያለበት የቀጠናው ሀገሮች ጋር መስራት ነው። ምክንያቱም እኛ የምንፈልገው ብልጽግና በትብብር ላይ ተመሰረተ ብልጽግና ነው። ጎረቤቶቻችንም ተጠቃሚ ይሆኑበታል። ኢትዮጵያ በምትሰራቸው ውሃ ልማት ስራዎች ህዳሴ ግድባችንን ጨምሮ የታችኛው ሀገር ተጠቃሚ ናቸው። ይህንን በአግባቡ እንዲረዱ የእነሱም ባለሙያዎች ጭምር ጋር መስራት ይጠይቃል። በውጭው ዓለም ኢትዮጵያውያን በጣም ውስን ዲያስፖራ ባለሙያዎች የተጀመረ ስራ አለ። እኛ እሱን ሰፖርት የማድረግ ስራ ነው። አሁን በምንሰራቸው ስራዎችም ጎረቤት ሀገሮችን ኢንጌጅ እናደርጋቸዋለን። በዛ ደረጃ ላይ መረዳት እንፈጥራለን ብለን ነው የምንሰራው ማለት ነው። በጅማሮ ደረጃ በተሰራው የዲፕሎማሲ ስራ ውጤት ተመዝግቧል የሚሉት ሚኒስትሩ ሁሉንም ኢትዮጵያዊ በአንድ ጥላ ስር ለማሰባሰብ ረድቷልም ነው ያሉት። አሁን በጀመርናቸው ስራዎች በጣም ተመዝግቧል። ለምሳሌ
እንደምናቀው ጀግናው ማመድ አራሁሲ የዚህ የፎረሙ አባል ነው። በሚያረጋቸው ስራዎች በሚያረጋቸው ከሰቃሲዎች በአረቡ ዓለም ላይ ለሚያሳውቃቸው ስራዎች ተገቢ መረጃ እየሰጠነው ነው ያለነው። ያ መረጃ የሚያገኘው እዚህኛ ከመሰረነው ፎረም ጨምሮ አንዳንድ ቴክኒካል ነክ ነገሮችን ቲፕ እናረጋዋለን። ስለዚህ ጥሩ ጅምር ላይ አለን። በርግጥ እሱ ቀደም ብሎ የጀመራቸው ስራዎች አሉ። አሁን ደግሞ ከሱ በላይ ትንሽ ያለ ደረጃ ሰፖርት ማረክ ስራዎች አለን። አንዱ እሱ ነው። ሁለተኛው እንደ ነጥብና እንደ ስኬት የምንቆጥረው ኢትዮጵያውያኖች መሰባሰብ መቻል፣ በአንድ አምብረላ ስር ተሰባስበን ስለ ሀብታችን አጠቃቀም መታገል ያስፈልጋል የሚለው ላይ መስማማቱና በሚኒስትሪ ደረጃ በሚመራ ሁኔታ የመስራቱም አንድ ስኬት ነው።